سلام سلام ودوتش انديت ناچو لين امان نو بيس نو كاساوند درجيني كراديكال تيو بريلا تقابي فيديو بك بيالو سو زاري دمو يمنايو كمبيوتري يغلال بتام ياقطلال من لا درك يميل طياقي بزو غزي ياغطمنيال سو قلال يونو مفتيوچن ديسارولاچو شلالو بياسكواچو مفتيوچ ባጭሩ ቶሎ ቶሎ ለማስረዳት ሞክራለሁ በጣም አሪፍ ሰው ከመጀመሪያ እስከ ቀላል ካሉስን ጀምር ብዙ ጊዜ ፒሲያችን የሚግለው ወይም የሚሞቀው ምን ሲሆን ነው ብዙ አፕሊኬሽኖችን ባንድ ስንከፍትበት በተለይ ያረጀ ኮምፒውተር ምንጠቀም ከሆነ ብራውዘር ከፍታችሁበት ከዛ እዚህ ጋር ወርድ እየሰራችሁ እዛ ጋር PDF እየሰራችሁ ከዛ ጌም ተከፍቶ ሊሆን ይችላል ከዛ ደግሞ ሙዚቃ ምናምን እንደዚህ ኦኬ ስለዚህ ብዙ አፕሊኬሽኖችን ባንድ ስንከፍትበት ኮምፒውተራችን ይግላል ሰው እሱን እንደ ባህሪው ማስተካከል ያ ማለት በቃ በጣም አስፈልጊ ሆነተን እየተቀማጩ ማስፈልጉትን አፕሊኬሽኖች የዘጋቹ ሙጣት ይተበቀባቸዋል ሰው የመጀመሪያው እሱ ነው ሁለተኛውና ሃርድዌር ዋይዝ ደግሞ ከሃርድዌር አንጻር ስናየው ብዙ ጊዜ ፒሲያችን የሚግለው የመጀመሪያው ምንድነው ፋናችን ኦኬ የኮምፒውተራችን የዲስክቶፓችን maybe laptopachin mi liyon ichilal fanachin men kona ketebelash yemaysara kahona okay seziyawun yehi yezi desktopu fan naw okay so yehi maysara kahona which is yehi mashkarakar kona systemuna yakezekezaw selezi systemu demo betam bizu sira yisaral yigilal malatno okay so yehi neger check mareg endemisara malatno okay endemisara check mareg maysara kona yehin meqayer yitebekbachual selezi hulettenyo mafte cpu i mean ya ሲስተማቹን ፋን እንደሚሰራ ማረጋገጥ ኦኬ በጣም አሪፍ ሶ ማይሰራ ከሆነ መቀየር ማለት ነው እሺ ሶስተኛው ምክንያት ደግሞ ያው እዚህ ጋር እንደምታዩት CPU-አችን ብዙ ስራ ይሰራል ከዚህ ፍት ዲስከስ አርገናል አይደለ በጣም አሪፍ ስለዚህ የCPU ፋን አለው ራሱን ይቻላል ኦኬ የCPU ፋን አሁን ይሄ በጣም ኦልድ ኮምፒውተር ነው ኦኬ ስለዚህ የዛ የዚህ CPU ፋን ይሄ ነው ኦኬ ስለዚህ ጋር እዚህ ጋር እንደምታዩት ይሄ አሁን ቀጣ እዛ ጋር ነው ሚጣበቀው ማለት ነው ኦኬ ስለዚህ ብዙ ጊዜ እቺኛው ፔስት እዚህ ጋር መታያትችሁ ዱቄቷ ፔስቷ ሶ እዚህ ጋር ማለት አይደለ አያችሁ ስለዚህ ከጊዜ ብዛት ይሄ ፔስት ምን ያለ ይመጣል የሞቀ የተፈረፈረ ባዶ ይሆናል ኦኬ ስለዚህ ከሆነ ሰዓት በኋላ ይሄ ምንድነው ባዶ ይሆናል ኦኬ ልምድ ይሆናል ስለዚህ ይሄኛው CPU ይሄ ፋኑ CPUን ማቀዝቀዝ አይችልም ያ ማለት ስፔስ ይፈጠራል በማላቸው ክፍተት ይኖራል ማለት ትንሽ ይምጣው ከፍተት ይኖራል ሶ ይሄ ምንድነው የሚያረጋግልን ይሄ ምንድነው የሚያረጋግልን ቀድም ያሳያችሁ CPU ፋን የሚያመጣውን አየር ሬጉሌትድ ሆኖ አያችሁት በዚህ ስፔስ ውስጥ ያልፍና ከዛ ምን ያረጋል ሶ በሁለቱ ቴስት መካከል ስለዚህ ሬጉሌትድ ሆነ ቅዝቃዜን ለCPU ይሰጣል ኦኬ ስለዚህ CPU ምን ማድረግ ይጀምራል መቀዝቀዝ ኦኬ የተመጣጠነ የሙቀት ይኖራል ግን ይሄ የማይሰራ ከሆነ ወይም ይሄ ፒስቱ ካሪለ ኦኬ ከተነሳ ምን ማርቻል ስፔስ ይፈጠራል ስለዚህ ይሄኛው CPU ፋን ይሄን ማቀዝቀዛችንን በዛ ምክንያት ሊሆን ይችላል ስለዚህ እቺን አንዳንዴ ከፍታችሁ ቼክ ማድረግ ይተበቀባችኋል ሶ ይሄ የተበላ ከሆነ ብዙ ጊዜ ምን ተጠቀመው ምንድነው የጥርስ ሳሙና ኦኬ ሶ ኮልጌትም ሊሆን ይችላል ኦር ኤኒ ሲግናል ምናምን ሶ እዚህ ጋር የቀባን ብዙ ጊዜ እንጠቀማለን አይደለ ይሄ ነገር ከጊዜ ብዛት ስለሚፈረፈርና ስለሚነሳ ማለት ነው በጣም አሪፍ ስለዚህ ሁለተኛ ሶስተኛው ምክንያት ይሄንን ቼክ ማድረግ ይሆናል ማለት ነው በጣም አሪፍ ሶ ለላፕቶፕ ተጠቃሚዎች ደግሞ እንዳለ ሆኖ ብዙ ጊዜ ላፕቶፕ ስንጠቀም ምንድነው አልጋ ላይ ወይ ኤኒ ሶፋ ላይ የላፕቶፓችን የጀርባ ክፍል ለምሳሌ አሁን ይሄ ላፕቶፕ ነው ሶ የላፕቶፓችን የጀርባ ክፍል አሁን ይሄ ምንድነው አየር እንዲያገኝ ነው ኦኬ ስለዚህ ይሄኛውን እንደዚህ ገልብጠን እንጠቀም ከሆነ ወይም እግራችን ላይ አድርገን እንጠቀም ከሆነ ይሄ እንደዚህ ይወጣል ስለዚህ ይሄ ትኩሱ አየር ወይ ሞጣት ያለበት አየር በጣም የጋለው አየር ምን አይልም ወደ ውጪ ሞጣት አይችልም ስለዚህ ይታፈናል ተመልሶ ሲስተሙን ያሞቃል ያግሏል ስለዚህ በዛ መሰረት ላፕቶፓችን ደግሞ እንትል ይችላል ስለዚህ በተቻለ መጠን ላፕቶፕ ስንጠቀም ሶ ይሄ ራሱ ኬዝ የተደረገው አያችሁ ይሄና ሁለቱ ኬዝ የተደረገው እኮ ምንድነው የተወሰነ ትንሽ ሌቭል እንዲኖረውና የተቃጠለው አየር ወይም በጣም የጋለው አየር በዚህ በኩል እንዲወጣ ነው ስለዚህ ስፔስ ሰጡት ለላፕቶፓችሁ ለማለት ነው በጣም አሪፍ እና ይሄን ይመስላል
ጠቃሚ ነው ካገኛችሁት ብትጠቀሙበት በጣም ደስ ይለኛል። ቻናሉን ላይክ ሰብስክራይብ እና ሼር አድርጉ። አመሰግናለሁ። በሌላ ጠቃሚ ቪዲዮ ብቅላለሁ። ፒሳይ